ሰላም ጤና ይስጥልኝ እንደምን አላችሁ ቅዱሳን በእያላችሁበት እግዚአብሔር ሰላም ይብዛላችሁ እንግዲህ ዛሬም አንድን እግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁኝ በመጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 23 ላይ የሚገኝን ቃል ነው ዛሬ ከእናንተ ጋር የምከፋፈለው የእግዚአብሔር አምላካችን ስም የተባረከውን ክብሩ ሁሉ ለገናናው ለእግዚአብሔር ይሁንለት ከኛ የሆነ ብለን የምንጓደድበት ራሳችንን የምናሳይበት ምንም ነገር የለም በነገሮቻችን ሁሉ እግዚአብሔርን እያሳየን እግዚአብሔርን ያከበረን ለኛ ጥቅም በሚሆን አይነት መልኩ በመድር ላይ እንኖራለን እንግዲህ የእግዚአብሔር መንፈስ ወደኛ ሲመጣ ኢየሱስ ክርስቶስን በመካከላችን በህይወታችን በቤታችን ያከብረዋል እኛም በዛ በክርስቶስ ኢየሱስ ውስጥ እንባረካለን የበረከቱ ተካፋዮች እንሆናለን ማለት ነው መጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ እንደዚህ የሚል ቃል እናገኛለን እሱን ቃል ከእናንተ ጋር ፈጠን ብዬ ከፋፈላለሁ ሁላችሁም የምታውቁት ክፍል ነው ከዛ ጋር እግዚአብሔር ለራስ ያስተማረኝን አንድ ነገር ብቻ ተናግሬ አበቃለሁ ከተሰቀሉት ከክፉ አድራጊዎቹም አንዱ አንተ ክርስቶስ አይደለህምን ራስህንም እኛንም አድን ብሎ ሰደበው ይላል እዚህ ክፍል ላይ ሁላችሁም የምታውቁት ነው በክርስቶስ ኢየሱስ ጎንና ጎን ቀኝና ግራ የተሰቀሉ ሁለት ወንበዴዎች እንደነበሩ ሁላችንም እናቃለን አንደኛው ኢየሱስ ክርስቶስን ሰደበው ብሎ ይነግራል የሰደበውን ቃል ከፍ ብለን ስድቡን የሰደበውን ቃል ብቻ ነው ከእናንተ ጋር መከፋፈል የምፈልገው ኢየሱስ ክርስቶስን ሰድቦታል ምን ብሎ ነው የሰደበው አንተ ክርስቶስ አይደለህምን ራስህንም እኛንም አድን ብሎ ሰደበው ይላል አንተ ክርስቶስ አይደለህምን ራስህንም እኛንም አድን ብሎ ሰደበው ወደ ስድቡ ከመምጣታችን በፊት ይሄ ሰውዬ ያለበት ደረጃ ላይ ሁላችሁም ራሳችሁን እንድታስቀምጡ ፈልጋለሁ ይሄ ሰውዬ በስቃይ ላይ ነው ያለው ይሄ ሰውዬ በመከራ ላይ ነው ያለው በጣም ተጨንቆ ነው ያለው ስለዚህ በመከራ ውስጥ ሆኖ በጭንቅ ውስጥ ሆኖ ክርስቶስ ኢየሱስን ካጠገቡ የተሰቀለውን አንተ ክርስቶስ አይደለህም ወይ ለምን ራስህንም አታድንም ለምን እኛንም አታድንም ብሎ ሲናገረው እንመለከታለን ይሄንን ነው መጽሐፍ ቅዱሳችን ስድብ ብሎ የሚለው እውነት ነው በክርስቶስ ጌትነት በክርስቶስ አምላክነት ጥርጥራዊ ቃሎች በሙሉ ስድቦች ናቸው እሱ ጋር ምንም ጥርጥር የለም በክርስቶስ ጌትነት ላይ የሚነሱ ጥያቄዎች ክርስቶስ ጌታ እንዳልሆነ መናገር ክርስቶስ ጌታ አይደለም እሱ ሁሉን አይችልም ብሎ ማሰብ በራሱ የእግዚአብሔርን መንፈስ መሳደብ ነው የእግዚአብሔርን ክብር ማቃለል ነው ስለዚህ እሱ ጋር ለም ጥያቄ ነገር ግን ሰውየው በብዙ ጭንቅ ውስጥ ነው ያለው በብዙ ህመም ውስጥ ነው ያለው ዛሬ ይሄንን ወደ ህይወታችን ተግብረን እንድንመለከተው ፈልጋለሁ ብዙ ሰዎች የሆነ ጭንቅ ላይ ሲወጡ የሆነ መስቀል ላይ ሲሰቀሉ በህይወታቸው መስቀል ሲያጋጥማቸው መከራ ሲያጋጥማቸው እግዚአብሔር ሆይ አንተ እግዚአብሔር አይደለህም ወይ የታለ ውረድ ብለው ሲናገሩ ስድብ የማይመስላቸው ብዙ ሰዎች አሉ። የእግዚአብሔርን ጌትነት ከመከራቸው ጋር አወዳድረው እግዚአብሔርን ጌታ ላለማድረግ ሲሞክሩ ኢየሱስ ክርስቶስን ጌታ ላለማድረግ ሲሞክሩ የእግዚአብሔርን ሁሉን ቻይነት አሳንሰው ችግሮቻቸውን ሲያልቁ ህመማቸውን ሲያልቁ እንመለከታለን። ይሄ ስድብ ነው ወገኖቼ። በብዙ አይነት መከራ በብዙ አይነት ጭንቅና በብዙ አይነት እንቆቅልሽ ልናልፍ እንችላለን። እውነቱን ግን ስንመለከት ችግሮቻችንን አግዝፈን እግዚአብሔርን ማሳነስ ይህንን ካላደረክልኝ ጌታ አይደለም ይህንን ካላጎረስከኝ ጌታ አይደለም ብለን የእግዚአብሔርን ጌትነት በጎረስ ነው እንጀራ መጠልክ መወሰን ይህ ፍጹም ስህተት ነው። እግዚአብሔር ከኛ ላይ ሊያነሳው ይገባል። እግዚአብሔር ከኛ ላይ ሊነቅለው ይገባል። ይህን የስንፍና ህይወት ከኛ ላይ ልናስወግድ ይገባል። ብዙ ሰዎች ክርስቲያኖች ተብለው የክርስቶስ ኢየሱስ ተከታይ የሚለውን ስያሜ ለራሳቸው ከሰጡ በኋላ በምድር ላይ በሚመላለሱበት ጊዜ የሚያጋጥማቸውን ችግር እየተመለከቱ የተሰቀሉበትን መስቀል እየተመለከቱ እግዚአብሔርን ጌታ ላለማድረግ ክርስቶስ ኢየሱስን ጌታ ላለማድረግ የመንፈሱን ኃይልና ብርታት ለማሳነስ ሲሞክሩ ተመልክቻለሁ። ይህ ፍጹም ስንፍና ነው ወገኖቼ። እግዚአብሔርን መሳደብ አንችልም። እግዚአብሔርን አምነናል፣ እንከተለዋለን። ቢያድነንም ጌታ ነው፣ ባያድነንም ጌታ ነው። ቢያበላንም ጌታ ነው፣ ባያበላንም ጌታ ነው። እንጀራ በተቆረሰልን መጠልክ አይደለም የሱን ጌትነት አፕሩቭ የምናደርገው። የእግዚአብሔር ጌትነት የኃይሉ ችሎት ለኛ በተደረገው መልካምነት መጠን የሚወሰን አይደለም። እሱ የዩኒቨርስ አምላክ ነው። እሱ የዓለም ሁሉ ፈጣሪ ነው። ስለዚህ በዚህ መንፈስ እንድትነቃቁ ችግሮቻችሁን እንድታቃልሏቸው እንድታዋርዷቸው ያድነኛል ባያድነኝም ግን እሱ ጌታ ነው።
ይታደገኛል ባይታደገኝም ግን እርሱ ጌታ ነው። ያበላኛል ባያበላኝም ግን እርሱ ጌታ ነው። ያለብሰኛል ባያለብሰኝም ግን እርሱ ጌታ ነው። ከህመሜ ይፈውሰኛል ባይፈውሰኝም ግን እርሱ ጌታ ነው እያልን እግዚአብሔርን እንድናከብረው ይገባል። ስለዚህ በምናልፍባቸው ጎዳናዎች የሚያጋጥሙን ችግሮች፣ ትናንሽ ነገሮች፣ ቀላል ነገሮች የእግዚአብሔርን ጌትነት ጥያቄ ውስጥ የሚያስገቡብን ከሆነ እግዚአብሔርን እየተሳደብን የምንኖር ሰዎች ነን። ስለዚህ እንደምታውቁት ሁላችሁም ያ ካጠገቡ ያሉ እኛስ ስለ መከራችን ስለ ኃጢአታችን ይህንን መከራ እንቀበላለን፣ እሱ ግን ጻድቅ ሆኖ ሳለ ከእኛ ጋር ተሰቅሏል። አታፍርም እንዴ ብሎ በተናገረው ደግሞም በመንግስት በመጣ ጊዜ አስበኝ ብሎ በተናገረው ቃል እንደዳነ፣ ይሄ ደግሞ ሰውዬ ሌላኛው ወንበዴ በተሳደበው ስድብ እንዳልዳነ መጽሐፍ ቅዱሳችን በግልጽ ይናገረ። ስለዚህ ዛሬ ድነናል የምንል ከሆነ ደህንነታችንን መፈጸም የሚያስፈልገን ከሆነ ክርስቶስ ኢየሱስን እንዳመንነውና እንደተቀበልነው የኃይሉን ችሎት የጌትነቱን ክብር እየተናገርን ከችግሮቻችን ጋር ሳና ወዳድረው እግዚአብሔርን እያላቀን መንፈሱን እያከበርን እንድንኖር እግዚአብሔር ሁላችንንም ይርዳን። ተባረኩ። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። እንደዚህ አይነት ወንጌሎችን ደጋግመን እናደርጋለን። ይህ መልእክት ለአንድ ሰው መልእክት ሊሆን ስለሚችል በእግዚአብሔር ፍቅር እለምናችኋለሁ፣ ይህንን መልእክት ሼር አድርጉ። ተባረኩ። ወዳችኋለሁ።